እስማም በወል በመንፈስ ቅዱስ አዳምላካ አሜን። የእግዚአብሔር ቤተሰቦች አምላካችን ሰላምታ በያላችሁ በትጅስ አብረን ዛሬን ስንክሳርና እንባለን። ቻናላችንን ሰብስክራይብ በማድረግ አብረን ቅዱሳን መታሰቢያ እናድርግ። በርታን እንጸልይ። በተለይ ለሀገራችን አሁን ያለንበት በጣም አስቀያሚ ነውና አንድ አምላክ በሆነ በአም በወል በመንፈስ ቅዱስም ሐምሌ 21 በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። አማላጅነቷም በየጊዜውና በየሰዓቱ ከመከራ ሁሉ ይጠብቀን ለዘላለሙ አሜን። በዚችም ዕለት ጸጋ፣ ጥበብ፣ ማስተዋልና እውቀት የተሰጠው ጃንደረባው ቅዱስ ሱስንዮስ አረፈ። ይህም ቅዱስ ከንጉሥ ቴዎዶሲዮስ መኳንንቶች ውስጥ ነበር። እርሱም ለሰው ሁሉ ርኅራሄ የሚያደርግ በሽተኞችንም የሚጎበኛቸውና የሚያረጋጋቸው ነበር። በችግርና በመከራ ስለሚኖሩትም ይረዳቸው ዘንድ ወደ ጌታ ይጸልይ ነበር። ስለ ከሃዲው ንስጥሮስ በኤፌሶን የኤጲስቆጶሳት ጉባኤ በተደረገ ጊዜ የጉባኤው ርዕሰ መንበር የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስን በመጣ ጊዜ የቅዱስ ሱስንዮስ ኤጲስቆጶሳቱንና ቅዱስ ቄርሎስን ያገለግላቸው ነበር። በዚያን ጊዜም በአስጨናቂ ደዌ ተይዞ ታመመ። በደዌውም ውስጥ ሳለ ቃል ከሰማይ ወደ ታላቅ ሰርግ እንደሚጠራው ራእይን አየ። ለቅዱስ ቄርሎስም ነገረው። አባት ቄርሎስም ያድን ዘንድ ስለ አንተ ጌታችን ኢየሱስ ክርስቶስን እለምነው ዘንድ ትፈቅዳለህን? አለው። እርሱም ገንዘቤን ለድሆች እስከሚሰጥ አዎ አባት ይሻለው ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌው ዳነ። ተነስቶም ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ። ከዚህም በኋላ ተመልሶ ተኛና በሰላም አረፈ። ቅዱስ ቄርሎስም በላዩ ጸሎት አድርሶ ገንዞ ቀበረው። ባረፈባት በዚህ ዕለትም መታሰቢያን እንዲያደርጉለት አዘዘ። ሰርቶ ሥጋውን በውስጧ አኖረ። ከእርሱም ታላላቅ ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።